እግዚአብሔርን ማተቤን ልበጥስ ነው የመጣሁት። ቅዱስ ገብርኤል ጽድቅ የቃል ኪዳን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ እና ምንድን ይሄ ሰውዬ እሳት ተሸክሞ ቤተክርስቲያንን የሚሳደቡ በርካታ ሰዎች ናቸው። አሁን ቤተክርስቲያን ስትሄዱ ሁልጊዜ እንደ ህግ አትቁጠሩት። እንደ ህግ አትቁጠሩት ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋል አሁን ስምትሉ ከሆነ እዳ ሆናባችኋለች ማለት። ልቤ አርፏል በአንቺ በእናት ያማላጄ እንቅፋትሾ አይበቅልም በደጅ። ሰላም ሰላም፣ እንደምን አላችሁ ውድ የነሴቦ ቤተሰቦች? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። ይህን ሰሞን በሶሻል ሚዲያ ሲዘዋወሩ ከነበሩ ቪዲዮዎች መካከል እጅግ ድንቅ የሆኑ የምንወዳቸው የአባቶቻችን ትምህርቶችና ይህንንም ሰሞን መነጋገር ያርሰ ጉዳይ አላቸው ያልናቸውን ቪዲዮዎች ለእናንተ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሁላችንም ኦርቶዶክሳውያን ልናየው የሚገባም አንድ ቪዲዮ አዘጋጅቼላችኋል። ይህንን ቪዲዮ ማየት ከመጀመራችሁ በፊት ሁላችሁም ላይክ በማድረግ ጀምሩ። ለዚህም ቻናል አዲስ የሆናችሁ ሰዎች የቻናል ንሴ በሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ ሁሌ እንደዚህ አይነት አስተማሪና ወቅታዊ ፕሮግራሞች እንዲደርሷችሁ አድርጉ። ቀዳሚ ወዳደረግነው ቪዲዮ እንለፍ። እናውቃለን እኮ በዚህ በኢትዮጵያ በዚህ በከባዱ ዘመን ባዶ ምሳ ሳህን ይዘው የሚሄዱ አባወራዎች አባቶች እንዳሉ እናውቃለን። ለልጆቻቸው ምሳ ጠቅጥቀው ጭነው፣ እነሱ ግን ምሳ ሳህኑ ዝም ብሎ ሸፈንፈን አድርገው ይሄዱና እንብላ ሲሏቸው እኔም ትንሽ ቆይቼ ነው ብላ ይላሉ። ያንን ያስቀምጡታል እየበላ ነው እንዲባል። እነሱስ በረሃብ ይኖራሉ። ምንድን ነው መስዋዕትነት ይከፍላሉ። ብዙ ኢትዮጵያውያን እንደውም አብዛኛው እንደዚህ ነው የሚኖረው። ጥቂቶች ነን እንደዚህ ትንሽ ወጣ የምንለው። አብዛኛው በሰርቪስ እየላከ በእግሩ የሚሄደው እኮ ብዙ ነው። ምርጥ ጫማ እየገዛ የተንሻፈፈ ጫማ አድርጎ የሚኖረው ብዙ ነው። የተዋቡ ልጆችን ትምህርት ቤት እየላከች እጆቿ የተሰነጣጠቁ እናት ናት ኢትዮጵያ ውስጥ ያለችው ማለት ነው። መስዋዕትነት የሚከፍል ኦርቶዶክሳዊ ትውልድ ነው ጥቂቱ። አሁን ይህን ሁሉ ስናወራ ብዙ እንዳይመስላል፣ ተስፋ አስቆራጭ አይደለም። በጣም ደስ የሚያሰኙ ወላጆች፣ ቤተሰቦች አሉ ወገኖቼ። እዩ፣ የእግዚአብሔርን ፈቃድ እየፈጸማችሁ እንደሆነ ከተረዳችሁ ምን እንደምታደርጉ ታውቃላችሁ። ክፉን ወደ መልካም ትቀይራላችሁ። ሁል ጊዜ ክፉ ሲገጥማችሁ ወደ ምክንያቱም የእግዚአብሔርን ፈቃድ ነዋ እየፈጸማችሁ ያላችሁት ቤታችሁ። ምክንያቱም ገነት እያደረጋችኋት ነዋ ያላችሁት ቤታችሁ። ቁጣን በትዕግስት ለክፋት ደግነት ምላሽ ለመስጠት ነው ክርስቲያን የምትሆኑት። ሁሉም ሰው እንግዲህ አብሶ በእኛ በኢትዮጵያ ሀገራችን 99% በሚባል ደረጃ ወላጆቹ ተቸግረው እነሱ አጠው ለልጁ ግን እንዳይጎልበት አድርገው እንዳሳደጉት እናውቃለን። አሁን ያለንበት ደረጃ ሀብታሞች ብንሆን በጣም ትልቅ ደረጃ የደረስን ሰዎች ብንሆን በእኛ ቅም ብቻ ሳይሆን በወላጆቻችንም ድጋፍ ከዚህ እንደደረስን አውቀን እንግዲህ የወላጆቻችንን ውለታ መርሳት እንደሌለብን መምህራችንም ተናግረዋል። እስኪ እናንተም ኮሜንት ላይ ጻፉልን፣ የወላጆቻችን ውለታ አንርሳ። እንቀጥል። እስኪ ለመጠየቅ ወይም ይቅርታ ላለማድረግ ማለት ነው ምክንያቶቹ ምንድን ናቸው? ምንም ምክንያት የለም ይቅርታ ላለማድረግ። በክርስትና ሕይወት አንድ ሰው ይቅርታ ማድረግ ግዴታው ነው። በነገራችን ላይ ማለት ነው ለምንድን ነው ግዴታው የሆነው? መዳን ውዴታው ስለሆነ ማለት ነው። ከእግዚአብሔር በረከት ማግኘት፣ ድነተ ስጋ ድነተ ነፍስ ማግኘት መብቱ ከሆነ ግዴታው ደግሞ ይቅር ማለት ነው። እናንተ ይቅር ሳትሉ እኔ ይቅር አልላችሁም ካለ እግዚአብሔር፣ ስለዚህ ይቅርታ ማድረግ ግዴታ ነው። ግን ሰዎች ይቅርታ ማድረግ ሲያስቸግራቸው ይታያል። ለምንድን ነው የሚያስቸግራቸው ይቅር ማለት ማለት ነው? እኔ እንደምናገረው ቀላል አይደለም። በነገራችን ላይ በእኔ ዙሪያ ያሉ ሰዎችም ይህንን ቪዲዮ የሚመለከቱ ሊታዘቡኝ ይችላሉ። እኔም ይቅርታ ያላደረግኩባቸው ጉዳዮች ሊኖሩ ይችላሉ። መታገል አለብኝ ይቅርታ ለማድረግ ማለት ነው። ግዴታ ነው፣ ከዚያ አንወጣም። በዚህ ህይወት ውስጥ ያለን ሰዎች አለን። እንዴት አድርጌ ነው ይቅር የምነው የምል ሰዎች፣ ለምንድነው ሰዎች ይቅርታ የማያደርጉት? አንደኛ የይቅርታን ጥቅም ካለማወቅና ካለመረዳት ካለመማር ሊሆን ይችላል። ደጋግሞ መማር ደጋግሞ ማወቅ የይቅርታን ጥቅም ለመረዳት መሞከር ነው። ሁለተኛው የልብ ትዕቢትና ኩራት አለ። በቃ መኮፈስ፣ መኩራት፣ እንዴት እኔ ለሱ ይቅርታ አደርግለታለሁ ወይም ደግሞ እንዴት እሱን ይቅርታ ጠይቃለሁ። ይቅርታ ማድረግም ይቅርታ መጠየቅን ከክብር አንጻር የሚያዩ ሰዎች አሉ። ሶስተኛ አጉል ስጋት፣ ስጋት ደግሞ አለ። አሁን ይቅር ብለው ይንቀኛል፣ እንደተከባበርን በዚሁ ብንቀጥል ይሻላል ብለው የሚያስቡ ሰዎች አሉ። ይቅርታ ብጠይቀው ይንቀኛል፣ ይቅርታ ባደርግለትም ጥጋቡ አይቻልም የሚሉ ሰዎች አሉ። ስጋት አጉል ባይሞራቸው ውስጥ ያስቀመጧል። በጣም እኔንም ጨምሮ ከምንቸገርባቸው ነገሮች መካከል ምንድን ነው? ይቅርታ ማድረግ ነው። ያው ይቅርታ የማናደርግበት ምክንያቶችን መምህራችንም ዘርዝረዋቸዋል። ምንም ሌላ ምክንያት የላቸውም፣ እነዚህ ናቸው። ግን ይቅርታ ማድረግ የአእምሮ ነፃነትን ይሰጣል። ሰውን ይቅር ካልን በኋላ በጣም ትልቅ ነገር ነው የሚቀልልን እና እንዲሁ እንዲህ አይነት ነገሮችን እንለማመድ፣ እኔም እለማመዳለሁ ከዚህ በኋላ። እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በጣም የሚያስቸግረን ነገር ዋናው
ዋናው ነገር ቂም በቀል ይቅርታ ለማድረግ ስለሆነ ነው። የብዙዎቻችን አስራት ማውጣት የሚከብደን ይጎልብናል፣ ያንሰናል ብለን ለገንዘባችን ስለምንሳሳ ነው። እውነታው ግን በተቃራኒ ነው። ይህንን አራት ጠርዝ ያለው ወረቀት በአንዱ በኩል ብንቆርጠው ጠርዙ ከማነስ ይልቅ ይጨምራል፣ ከአራት ወደ አምስት። አስራት ልክ እንደዚህ ነው። እግዚአብሔር ከሰጠን ላይ ከመቶ አስር ስንሰጥ ተባርኮና በስቶ ይመለሳል። ከዚህ ወር ጀምሩትና ለውጡ ነው ይሁት። አብዛኛዎቻችን ኦርቶዶክሳውያን አስራት እንሰጣለን አንሰጥም? እስኪ እናንተ ኮሜንት አድርጉን። ግን አብዛኛዎቻችን ኦርቶዶክሳውያን አስራት ስለማንሰጥ እንግዲህ ቤተክርስቲያኖቻችን በየመንገድ ዳሩ ሲለምኑ ለአገልጋይ እንኳን ክፍያ አጥሯቸው በጣም የሚቸገሩ ስንት ቤተክርስቲያኖች እንዳሉ ሁላችን እናውቃለን። ይህም ደግሞ የሆነበት ምክንያት ምንድነው? እኛ በስርዓት አስራት ስለማንከፍል ነው። ከምናገኘው ከአስር አንድ ከመቶ ደግሞ አስር ብንሰጥ እንደው ቤተክርስቲያኖቻችን ለልመና የማይወጡበት የሰው ፊት የማይገርፋቸው ይሆናሉ። ቤተክርስቲያኖቻችንም በስርዓት አገልግሎታቸውን ብቻ አስበው የሚያገለግሉበት ይሆን ነበር። አሁን ግን በጣም ብዙ ቤተክርስቲያኖቻችን በየመንገድ ዳሩ ስዕል አድኖ ዘርግተው እንዴት እንደሚለምኑ እናውቃለን። እንዲያው ሁላችንም ከዚህ በኋላ እንዲያው አስራት የማንከፍል ሰዎች ካለን ከምናገኘው ከመቶ አስር ወይም ደግሞ ከአስር አንድ በመስጠት ቤተክርስቲያኖቻችን ለልመና እንዳይወጡ ማድረግ አለብን። እንዲያው ደግሞ ብዙዎቻችን የምንረዳው አስራት ሲባል በገንዘብ ብቻ አስራት የሚወጣ ነው ይመስላቸው። ግን ከምናገኘው ጊዜም ለእግዚአብሔር አስራት ማውጣት አለብን። በቀን 24 ሰዓት አለ። ከ24 ሰዓቱ 2 ሰዓቱን ለእግዚአብሔር በመስጠት መንፈሳዊ ስራዎችን በመስራት ልናሳልፈው ይገባል እንጂ ያው 24 ሰዓቱን ሙሉ ሌላ ነገር ስንሰራ መዋል የለብንም። አስራት መስጠት እንጀምር። ቤተክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የነሱን እይታ እናበረታታላቸዋለን። ዛሬ የህይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስና የምንለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስም ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል፣ ለብሽቀት ተኝተዋል፣ ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል። አሁን ላይ በጣም መበሻሸቁ በዝቷል በእምነቶች ከኦርቶዶክስና ፕሮቴስታንቱ፣ ኦርቶዶክስና ሙስሊሙ፣ አብሶ ደግሞ በፕሮቴስታንቱ አዳራሽ ፓስተሮቻቸው የሚሰብኩት ኦርቶዶክስ እንደዚህ ናት በማያውቋት ገብተው መፈትፈትን ይዘዋል። እና ይህንን የተመለከቱ ኦርቶዶክሳውያን ደግሞ ለነሱ መልሶቻቸውን ሲሰጡ ጭቅጭቆች እየበዙ ነው። እና እንዲህ አይነት ነገር የሚመጡት ምንድን ነው? አብሶ በፕሮቴስታንቱ ወደ ኦርቶዶክሱ የሚሰጡ ትችቶች አንደኛ ሚዲያውን ለመያዝ፣ ሁለተኛ ደግሞ ታዋቂነትን ለማትረፍ ነው እንጂ እውነት በስርዓት ስለ ኦርቶዶክስ የሚናገሩ ሆነው አይደሉም። እንደው አንዳንዶችንም እያየሁ ነበረ ቲክቶክ ላይ ዩቲዩብ ላይ ስዕል አድኖ እያቃጠሉ በጣም ኦርቶዶክሳውያንን የሚያናድ ተግባራትን ሲፈጽሙ እያየኋቸው ነበር። የሆነ ቪዲዮ አምጥቼ ባሳያችሁ በጣም ደስ ባለኝ እና በዚህም ጉዳይ አቡነ አብርሃም የተናገሩት ንግግር አለ። እስኪ እሱን አድምጠን እንመለስ። ያችንን ስዕል መቅደድ ምን አመጣው? ምን አይነትስ ድፍረት ነው? ምንስ ነው ሊያስከትል የሚችለው? እንዲህ አይነቱ እምነት እኮ ነው። አባቶቻችን በሀገር በድንበር ማለት ነው፣ በእምነት በእናቶች በትዳር በሚስት ማለት በሶስት ነገሮች ጠንቃቆች ናቸው። ማንም ማን ደፋር ሶስት ነገሮችን ሊጠነቀቅ ግድ ይለዋል ነው የአባቶቻችን ትምህርት። ጎልማሳ በሚስቱ፣ እግዚአብሔር በመለኮቱ፣ መንግስትም በመንግስቱ። ይህ ሁልጊዜ የምንለው ነገር ነው። ሁሉም ቀናዕያን ናቸው። ምእመናን፣ ሊቃውንት በሃይማኖታችን ቀናዕያን ነን። እኛም የሰው እምነት አንነቅፍም አንነከም ከማስተማር ውጭ። ሌላውም ደግሞ የእኛን እምነት አይደለም እጁን ሰንዝሮ የጸሎት መጽሐፋችንን ሊቀድ አይደለም የእመቤታችንን የቅድስተ ቅዱሳን የድንግል ማርያምን ስዕል አድኖ መቅደድ ይቅርና ማሰቡም በሽተኛ ያሰኘዋል። ሰው ቢኖር እንዲህ አይነቱን ወደ ጸበል ይመስለኛል፣ አለበለዚያም ወደ አማንኤል ይመስለኛል የሚያስፈልገው። በዚሁ አጋጣሚ ግን
ወጣቶችን ከልብ አመሰግናለሁ። ሰዎች ሁልጊዜ ሚነካኩን ጸብ መጫር ስለሚፈልጉ ነው። ኦርቶዶክስ እንዲያደረገች ቤተ ክርስቲያን እንዲያደረገች ለማለት ስም ለመስጠት ብዙ ጊዜ ሲነካኩን እናያቸዋለን። የሆነ ሆኖ ግን በትዕግስት በፍቅር አስተምሮ በሕግ ብቻ እንዲታይ ማድረጉ ተገቢ ነው። በሕግም እንከታተል። አቡነ አብርሃም እንደሰማናቸው አሁን ሶሻል ሚዲያ ላይ ስዕል አድኖችን በማቃጠል ጸሎት መጻሕፍቶችን በማቃጠል በቃ ኦርቶዶክሳውያንን ያናዳሉ፣ ያበሳጫሉ የሚሉ ነገሮችን ማድረግ በጣም የተለመዱ ነገሮች ሆነዋል። አንደኛ ይህን የሚያደርጉበት ምክንያት ምንድን ነው? ለመታወቅ በዛም ደግሞ ገንዘብ ለመሰብሰብ ነው ይህን ነገር የሚሰሩት። ሁለተኛ ደግሞ ይህንን የሚያደርጉበት ምክንያት ምንድን ነው? መንፈሳዊነትን ስለማያውቁ ነው። ሙስሊምም ሆነ ፕሮቴስታንትም ሆነ ሌላም እምነት ይኑረው ስለ እምነቱ ማስተማር ይችላል፣ ግን የዛኛው እምነት ይቃጠል፣ ይናደድ፣ ይሸቅ በማለት መሰረት የሚባሉ ነገሮችን የወሰደ በማንደድ በማቃጠል ያልሆኑ ነገሮችን ተግባሮችን በመፈጸም የሚደረጉ ነገሮች እነዚህ ልክ ያልሆኑ፣ ይህም ደግሞ የሚያደርጉ ሰዎችም ምንም እውቀት የሌላቸው ያልተማሩ መሆናቸውን የሚያስረዳ ነገር ነውና እንደው እንዲህ አይነት ነገሮችን ስናይ ሁላችንም ፖስት የሚያደርገውን ሰው ሪፖርት በማድረግ አካውንቱን ልናዘጋው፣ የቅዱሳንን ክብር የስዕል አድኖቻችንን ክብር በዚህ ማስጠበቅ እንችላለን እንጂ እንደው ዝም ብለን ስላለፍ ነገ መፍትሄ የሚያመጣ ነገር አይደለም። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እንቀጥል እስኪ። 110 ሰዎች ላይ የተሰራ መጠይቅ ነው። ካገቡ 8 ዓመት የሆናቸው ናቸው። እናም በአጭሩ ከዛ የተረዳ ነው። ካገቡ 8 ዓመትና ከዛ በላይ የሆናቸው በቁርባን የተጋቡ። በጣም የሚገርመው ከመቶ አስሮቹ 87ቶቹ ከቁርባን ከጋብቻቸው በኋላ አልቆረቡም። ስንት አልኳችሁ? 87። ግልጽ እኮ መጠይቅ ነው። እጄ ላይ ያለ ነው ነገራቸው። በተለያየ አባቶች በኩል ያስጠና ነው። እንዲሁም ከዚህ በላይ አጥኚዎችማ ብዙ ሊሰሩበት ይገባል። ለትዝብት አይደለም እናጠናው፣ እኛ ለመስራታችን ራሳችን ለመገሰጽ ከ110ም በቁርባን ከተጋቡ 8 ዓመት ያለ ምሳሌ የአንደኛው ትዳር ማብቂያው 8 ነው። ከዛ በላይ ያለ የጋብቻቸው ዕለት ቪዲዮ ተደቅነው እንደዚህ የቆረቡ ነው። ከዛ በላይ አልቆረቡ። ችግራቸው ምንድን ነው? አውቀው አልገቡም። ምስጢሩ ገብቷቸው አልገቡም። ምክረ ካህን ወይም ንስሐ አባት ይዘው አልገቡም። በቃ ለዛች ለሥነ ሥርዓቷ ብቻ ነው የቆረቡት። እንዲህ ነው ሕይወት። ታዘቡ፣ የተጋባችሁ ታዘቡ። እህት ወንድሞቻችሁን ስለ እነሱም መመካከር መጸለይ ይገባል። የቁርባን ህይወትን በእግዚአብሔር ፊት አንድ የመሆን ህይወትን ቃል ተገብቶ በኋላ ግን ቁርባን ህይወት የለምን የለ። ስላገለገለም ብቻ አይደለም፣ አገልግሎቱ ምን ላይ የተመሰረተ ነው? እናም በእውነት ወገኖቼ ቅድመ ጋብቻ ያለንም ያላችሁ፣ ድረ ጋብቻ ያለንም ለመንፈሳዊ ህይወት ትኩረት እንስጥ። በማስተዋል አብራችሁ ኑሩ። ስለዚህ ቅድመ ጋብቻ ማስተዋል ይፈልጋል፣ ድረ ጋብቻ ማስተዋል ይፈልጋል። እኛ የራሳችንን ዝግጅት እናድርግ። ሌላውን ህይወት የሚመራው የሚባርከው ግን እግዚአብሔር ነው። መዘጋጀት ከማን ነው? ከሰው ነው። መልስ ከማን ነው? ከእግዚአብሔር ነው። ወገኖች ማስተዋል የሚሰጠው ደግሞ እግዚአብሔር ነው። በገንዘብ አንገዛውም፣ በሀብት ብዛት አናገኘውም፣ በፍልስፍና አንገዛውም። ማስተዋል በጾም የሚገኝ ነው። ማስተዋል በጸሎት የሚገኝ ነው። ማስተዋል በንስሐና በስጋው ደግሞ ህይወት የሚገኝ ነው። ጠቢቡ ማነው? ዳንኤልን በትንቢተ ዳንኤል እንደተጻፈ ማስተዋልን ልሰጥ መጣሁ አለ። የእግዚአብሔር መልአክ ነው የላከው። ማስተዋል ከማን የሚሰጥ ነው? ከእግዚአብሔር። ትዳር በማስተዋል ካልተመራ ትዳር አይሆንም። ሰላማዊ የፍቅር ጋብቻ አይሆንም። መተጫጨትም በማስተዋል ካልተመራ ለዝሙት ምክንያት፣ ክብረ ንጽህና ለማጣት ምክንያት፣ ከቁርባን ለመራቅ ምክንያት ይሆናል። በማስተዋል ተጠናኑ። በማስተዋል በጋብቻ ላይ ያለነው እንኑር። አብዛኛውን ኦርቶዶክሳውያን አሁን ላይ ከዓለማዊ ሰርግ ይልቅ መንፈሳዊ ሰርግን እየመረጠ ነው። ይህ የሚያስደስት ሊበረታታ የሚገባው ነገር ነው። ግን አባታችንም በሀሳባቸው እንዳነሱት አንዳንድ ሰዎች ተክሊልን ሲፈጽሙ በስርዓተ ቁርባን ሰርጋቸውን ሲያደርጉ የዛኔ ቅዱስ ቁርባን ይቀበላሉ። ከዛ በኋላ ከትዳራቸው በኋላ ግን ወደ ቤተክርስቲያን የማይመጡ ቅዱስ ቁርባን የማይቀበሉ ሰዎች በጣም ብዙ ናቸው። እኔም በግሌ የማውቃቸው ሰዎች አሉ። በስርዓተ ተክሊል የተዳሩ በቅዱስ ቁርባን የተዳሩ ሰዎች ግን ከዛ በኋላ ወደ ቤተክርስቲያን መጥተው ቅዱስ ቁርባን የማይቀበሉ ሰዎች አሉና እንዲህ አይነት ነገሮችን ማስተካከል አለብን። እንዲህ አይነት ችግሮች የሚመጡት በምንድን ነው? እንግዲህ ጋብቻችንን በስርዓተ ቁርባን በስርዓተ ተክሊል ስናደርግ ስለዛ ነገር አውቀን ተምረን እያደረግነው ስላልሆነ ነው። እና ሁላችንም ከዚህ በኋላ ሰርጋችንን በዓለማዊ ልናደርግ ያሰብን ካለ በስርዓተ ቁርባን በስርዓተ ተክሊል አድርገን ሁሌም ቢሆን በህይወታችንም ቅዱስ ቁርባን እንድንቀበል አባታችን በዚሁ መልእክታቸውን አስተላልፈዋል። እግዚአብሔርን ማተቤን ልበጥስ ነው የመጣሁት።
ይሄን ቪዲዮ ለብዙ ሰው ለሚመለከተው ሰው አድርሱት። እግዚአብሔር መድኃኒዓለም ነው የምላችሁ። እኔ ዛሬ ማተቤን ልበጥስ ነው የመጣሁት። በትንሹ ከ50 ሰው በላይ የሚሆነውን ደግሞ ማተባቸው እንዲበጥሱ አድርጌያለሁ። ለምንድን ነው ያረክሽው ካላችሁ ትልቅ ምክንያት አለኝ። በምክንያት ነው ማተባቸውን የበጠሱ ሰዎችም ደግሞ በጣም ደስተኛ ናቸው። እግዚአብሔርን እውነቴን ነው የምላችሁ። እግዚአብሔርን ብዬ አልዋሽም። እኔ ከ50 ሰው በላይ የሚሆን ሰው ማተቡን እንዲበጥስ አድርጌያለሁ። እኔም ደግሞ ዛሬ ማተቤን እበጥሳለሁ። የበጠሱ ሰዎችም ደስተኛ ናቸው። ለምንድን ነው የበጠሽው ካላችሁኝ፣ በቃ ይሄ ማተቡ በጣም ብዙ አመት እኔ ላይ ከመቆየት የተነሳ ተበልቷል እና አሁን ይሄን በጥሼ ሌላ አዲስ ተካለው ማለት ነው። ማተብ በጥሳለው ማለት ከአንገቴ ላይ ማተብ የለም ማለት አይደለም። 50 ሰዎችም ደግሞ ከአንገታቸው ማተብ ያስበጠስኩት ወይ መስቀሉ በጣም ረጅም አመት ከማረግ የተነሳ መስቀሉ የተሰበረ ወይ ደግሞ ክሩ በደንብ የተበላ ስለሆነ ማተብ ገዝቼ በአባቶች ንሳ አባት አለኝ በሱ አስባርኬ ስጦታ ሰጧቸው። ስለዚህ በጣም ደስተኛ ናቸው። ቅድም ማተባችን ሲበጥሱ በጣም ደስተኛ ናቸው ብዬ ነበረ። የተደሰቱበት ምክንያት ደግሞ የተሸረፈውን ምናምን እሱን እና የተበላውን ስለቀየርኩላቸውና አዲስ ማተብ አንገታቸው ላይ ስላረጉ በጣም ደስተኛ ናቸው። ምን ጠብቃችሁ ነበረ ብዙዎቻችሁ? አይ ልብ ቅርጽ እንደምንም ማምጣት አረ ማይ ላቭ። እኔም ደግሞ ዛሬ እዚህ ጋር ለእናንተ ላይታይ ይችላል ግን ተበልቷልና አዲስ አባት ጋር አስባርኬ አምጥቻለሁ። ማተቤን ቀይራለሁ ማለት ነው እንጂ እህታችን እንደሰማናት አሁን ካሁን ምን አደረገች ማተቧን በተሳጣለች ይያልኩኝ በጣም ሰስፔንስ ሆኜ ነበር። ቪዲዮንም ሁላችንም እንድንጓጓ ሰስፔንስ እንድንሆን ነው የፈለገችውና እህታችንም በኦርቶዶክስ ተዋሕዶ ቤተክርስቲያን ጸንታ እንደምትኖር እየነገረችን ነው። ይህ ነገር ግን ልክ እንዳልሆነ በቪዲዮ መጀመሪያ ስትምል ስትገዘት እያየናት ነበርና እንዲያው አንዳንድ የዓለማዊ ቪዲዮችን እያየን አመጠን ወደ መንፈሳዊ ስንቀይራቸው ልክ አይሆንም። ብዙ ጊዜ እህታችን አሁን ማተቤት ልበጥስ ነው እያለች ስትምል ስትገዘት እግዚአብሔርን ማርያምን ስትምል ነበርና ይህ ነገር ልክ አይደለም። እህታችንም በኦርቶዶክስ ተዋሕዶ ቤተክርስቲያን ጸንታ እንደምትኖር ለማስተማር ያደረገችው ቪዲዮ ነውና እንዲያው እህታችን ይህንን ቪዲዮ የምታይ ከሆነ ይህ ነገር ስህተት ነው። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እንቀጥል። ያለ ስርዓት የሚኖር መንፈሳዊ ህይወት የለም። ይህንንም ትኩረት መስጠት ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ቅዱስ ጳውሎስ እንዲህ ይላል፣ ነገር ሁሉ እስቲ በሉ በአግባብና በስርዓት ይሁን። አዎ፣ ስለዚህ ያለ ስርዓት የሚኖር ምንም አይነት ነገር የለም። መንፈሳዊ ህይወት ራሱ ምን አለው ማለት ነው? ስርዓት አለው። መንፈሳዊ ህይወት ስርዓት አለው። ማንም እንደገዛ ፈቃዱ እግዚአብሔርን ለማግኘት የፈለገውን መንፈሳዊ የሆነ ፕራክቲስ ወይንም ደግሞ ልምምድ እንዲያደርግ አይፈቀድለት። እየሰማችሁ ነው? በጣም መጠንቀቅ መቻል አለብን። ምክንያቱም ያልተኖረ መንፈሳዊ ህይወት አሁን ላይ የምንኖረው የለም ይላሉ አባቶቻችን። ማለትም አባቶቻችን ያልኖሩት እኛ ብቅለን የምናወጣው መንፈሳዊ ህይወት አይኖረንም። አባቶቻችን የጸደቁበት መርህ ሆኗቸው የኖሩበት ስርዓት ብሉያትና ሐዲሳት ናቸው፣ ቅዱሳት መጽሐፍት ማለት ነው። ሰው ወደ መንፈሳዊ ህይወትና መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው ከነዚህ በመነሳት ነው። ያለ አግባብና ያለ ስርዓት የሚኖር መንፈሳዊነት ግን እንደገዛ ፈቃዱ ኖሮ እግዚአብሔርን ማግኘት የሚፈልግ ሰው አለ። ቅዱስ ኤፍሬም ሶርያዊ ለእንደዚህ አይነቶቹ ምን ይላል መሰላችሁ? በትርፍ ሰዓታችሁ ፈልጋችሁ ያገለገላችሁትን እግዚአብሔር እንዴት በሙሉ ሰዓታችሁ እንዲገኝ ትጠብቃላችሁ? አንተ መርጠ ያለ አግባብና ያለ ስርዓት አገኘዋለሁ ያልከውን እግዚአብሔርን እንዴት በስርዓት ውስጥ ደግሞ እንድታየውና እንድትፈልገው ትሻለህ ወይም ትመኛለህ? እግዚአብሔር ሲመለክ መንፈሳዊ ህይወት ሲኖር በአግባብ እና በስርዓት ነው መኖር ያለበት። አለበለዚያ ጥቅሙን እናገኘዋለን ብለን የጀመርነው መንፈሳዊነት እግዚአብሔርን ከማግኘት ይልቅ ራሳችሁን የምታጡበት፣ እግዚአብሔርን ፈልጋችሁ ከማግኘት ይልቅ ደግሞ የምንከስሩበት ይሆናል። እንዲህ ከመሆንም እግዚአብሔር አምላክ ይሰውረን። መንፈሳዊነት የመጨረሻው ማወቅ ያለብን ትርጉም በጣም ባጭሩ ምን ማለት ነው? መንፈሳዊነት በአጠቃላይ በሁሉም ፈቃድ፣ እስቲ በሁሉም ፈቃድ በሉ፣ በነፃ ፈቃድ ከክርስቶስ ጋር በክርስቶስ መኖር ነው። በክርስቶስ ከክርስቶስ ጋር በምን ፈቃድ መኖር ነው? የምትገደድበት መንፈሳዊነት የለም ማለት ነው። ማለት ተገደህ የምትጾመው የምትጸልየው የምትሰግደው የምትመጸውተው ምጽዋት አይኖርም። መንፈሳዊ ነኝ ብለህ የምታምን ከሆነ በሙሉ እነዚህን ነገሮች የምታደርጋቸው በምን ፈቃድ ነው? በነፃ ፈቃድ ነው። ማንም አያስገድድም። መንፈሳዊነት የሚባለውም በነፃ ፈቃድ በክርስቶስ እስቲ በክርስቶስ በሉ ከክርስቶስ ጋር መኖር ነው።
በክርስቶስ መኖር ማለት እናንተ በሱ ውስጥ ኖራላችሁ። ጌታችን ኢየሱስ ክርስቶስ ስለ ቅዱስ ሥጋውና ስለ ክቡር ደሙ የዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንዲህ ነው ያለው፣ ሥጋዬን የበላ ደሜን የጠጣ የምን ሕይወት አለው? እኔ በእርሱ ኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል አለ። መንፈሳዊነት ማለት ይሄ ነው። እርሱ በእኔ ይኖራል፣ እኔም በእሱ ኖራለሁ የሚለው ምን ማለት መሰላችሁ? እናንተ እግዚአብሔር በእናንተ ቢኖር ያን ያክል የሚደንቅ ነገር አይደለም። እንዲያውም በጣም የሚያስፈልግ ነገር ነው አይደል? መንፈሳዊ የሚያስብላችሁ ቅድም አይን ስላላችሁ ሳይሆን ብርሃኑ ማን ሲሆን ነው ብያችኋል። ያው ስለዚህ በመንፈሳዊነት እሱ እንዲመጣ እሱ ሰውነታችሁ ውስጥ እንዲገባ መፈለግ በጣም አስፈላጊ ጉዳይ ነው። ግን ጌታችን ስለ ሥጋና ደሙ ሲናገር እርሱም በማን ይኖራል? በእኔ ይኖራል። የእኛና የክርስቶስ ግንኙነት ምን ማለት መሰላችሁ? እሱ ራስ ነው፣ እኛ ሕዋሳት ነን አይደል? እኛ በእሱ እንኖራለን ማለት እሱ በሚያዘንና እሱ ኑሩ በሚለን መንገድ ምን እናደርጋለን ማለት ነው። ያለ ስርዓትና ያለ መርህ የሚኖር መንፈሳዊነት የለም ማለት ይሄ። ጭንቅላት አዞት የማይታዘዝ እጅ አለ፣ ጭንቅላት አዞት የማይታዘዝ እግር አለ፣ ጤነኛ ከሆነ ማለት ነው። የለም በፍጹም። ክርስቶስ ራስ ሆኖት የሚኖር መንፈሳዊ ነኝ ብሎ የሚያምን ሰው በሙሉ ክርስቶስ እያዘዘውና እየነገረው ያለውን ነገር በሙሉ በክርስቶስ ከክርስቶስ ጋር በነፃ ፈቃዱ የሚኖረው ህይወት መንፈሳዊነት እየተባለ ይጠራል። ስለ መንፈሳዊ ህይወት ሲነሳ ቤተክርስቲያናችን እንግዲህ ሁሉም ነገር በህግና በስርዓት እንዲሆን ታስተምረናለች። እኛ ምእመኖቿ በህግና በስርዓት ኖረን በመንፈሳዊ ህይወታችን እንድንጎለብት ትነግረናለች። በጣም ብዙ ሰዎች ግን ከኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ ሰዎች በህግና በስርዓት መኖር ስለማይፈልጉ ከኦርቶዶክስ ወጥተው በሌላ በኩል መንፈሳዊነትን ሊያገኙ ይፈልጋሉ። እንዲያውም መጥቀስ እንኳን ባይኖርብን በየአዳራሹ መንፈሳዊነትን በመፈለግ እንግዲህ የሚያደርጉትን ነገር መንፈስ ቅዱስ ወረደልን እየተባለ ግድግዳ በመጋጨት መሬት ላይ በመንከባለ መንፈሳዊ ለመሆን የሚሞክሩ ሰዎች አሉና ሁሉም ነገር በህግና በስርዓት እንዲሆን ቅዱስ ጳውሎስ ማዘዙን ወንድማችን በጠቀሰው ጥቅስ እንግዲህ እየነገረን ነውና እንደ ሁላችንም መንፈሳዊነት በህግና በስርዓት እንጂ እንዲያው እኛ በፈለግነው ነገር እንዳልሆነ ወንድማችን በምክሩ ነግሮናል። ቅዱስ ገብርኤል ጽ የቃል ኪዳን ታቦት ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዴት ቴስት የሚያደርጉበት ነገር አለ። እነሱ እሳት የሚነደው እና ምንድን ይሄ ሰውዬ እሳት ተሸክሞ ብዙ ተሰበሰቡ። ፖሊሶች ሁሉ ተከበቡኝ። ምንድን ነው አሉ። እኔ እንካዩልኛ እንካዋለሁ። እነሱ ግን መንካት አልቻሉ። መንካት ቀርቶ የሆነ የሚነቁበት ነገር የሚይዛቸው እንደ ኤሌክትሪክ ይዛቸው መስላቸው የሆነ ፍርሃት ማለት ምን እናደገው ሊመልሱ ነበረ። ውይይታቸው የት ነው የምታስቀመጡት? ይሄ ቤተክርስቲያን ነው። ይሄ ከሌለ ቤተክርስቲያን አይባልም። የቃል ኪዳኑ ታቦት ነው። ይሄ የእግዚአብሔር ቃል ማደሪያ ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። የክብሩ መገለጫ ነው። ይህ ታቦት ካለ እኛም ተዘጋጅተን ወደ ታቦት ስንገባ ለጸሎትም ለቅዳሴም ሰፊ የሆነ አገልግሎት የምንሰጠው ይህ ሲኖር ነው። ይሄ ከሌለ ቤተሰብ አይባልም የሚል በአስተርጓሚ ነገር ናቸው። ኋላ አንድ ሽማግሌ መጡ። ሌላ ቦታ ላይ በጣም አርገው ናቸው መጥተው ከነሱ መካከል ላይ ምን ችግር ናቸው? እነሱን ካላቃጠላቸው ውጭ አካባቢ እንዳታስቀመጡት የት ነው የምታስቀምጡት? ከቤተ መቅደሱ ውጭ አካባቢ እንዳታስቀምጡ ምናምን ብለው በዚህም ይህን ተአምር አይቻለው። የቅዱስ ገብርኤል ጽላት ምን አይነት ተአምር እንደሰራ አባታችን የነገሩን ነው። በኢ አማንያን አብሶ ደግሞ በዩናይትድ በአረብ ኤምሬት ኤርፖርት ላይ ፈታሾቹን እያቃጠለ መንካትም እንዴት እንዳልቻሉ አባታችን በምስክርነታቸው እየነገሩን ነው። ፈታሾቹ እንኳን ከውጭ አታስቀምጡት ሰው ያቃጥላል ብለው እንደነገሯቸውና አባታችንም በቤተ መቅደስ እንደሚቀመጥ ተናግረዋል። በጣም እጅግ ድንቅ የሆነ ተአምር ነው። የአማንያን እንደዚህ ስለ ቅዱስ ገብርኤል ምስክርነት ከሰጡ እንደው እኛ ኦርቶዶክሳውያን እንዴት ነው ስለ ቅዱስ ገብርኤል ስላደረገልን ነገር በብዙ በሕይወታችን ስላሳደገን መልአክ ምስክርነት የምንሰጠው? በጣም ብዙ ሰዎች ይህንን ነገር ስንል ተረት ተረት ምናምን ይላሉ። ግን ቤተክርስቲያናችን ጣዖትንና ታቦትን ለይታ የምታውቅ ለይታ የምታስተምር ቤተክርስቲያን ናት እንጂ እነሱ እንደሚሉት አሉባልታቸው ታቦት ክብር ይግባውና ጣዖት ነው እንደሚሉት እንዳልሆነ ይሄው ይህንን ምስክር ማቅረብ እንችላለን። ስለ ታቦት ኦሪት ዘጸአት ምዕራፍ 25 ላይ እንዴት ብሎ እንደሚቀረጽ እግዚአብሔር ገልጾ ያስቀመጠልን ነገር ነውና እንዲያው የቅዱስ ገብርኤል ተአምር ግን ይሄው በአረብ ይህንን ያህል እያደረገ ነው። እስኪ ሁላችሁም የቅዱስ ገብርኤል ተአምር ይህንን አድርጎልኛል፣ ይህንን ነገር ፈጽሞልኛል የምትሉ ሰዎች ካላችሁ በጣም ብዙ ሰዎች ነው ኮሜንቱን የማዩት። ከኦርቶዶክሳውያን ውጭ የሚሆኑ ፕሮቴስታንቶች፣ ሙስሊሞች ያዩታልና እስኪ ሁላችሁም ያደረገላችሁን ነገር ኮሜንት ላይ ጻፉልን። የቅዱስ ገብርኤል ምልጃው ለእኛም አይለየን። እንቀጥል እስኪ።
አሁን ቤተክርስቲያን ስትሄዱ ሁሉ ግዴ እንደ ህግ አትቁጠሩት። እንደ ህግ አትቁጠሩ ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋል። አሁን ስምትሉ ከሆነ እዳ ሆናባችኋለች ማለት ቤተክርስቲያን። እንደዚህ የምትሉ ከሆነ ቤተክርስቲያን አትወዷትም። ምን ማናል? ቤተክርስቲያን እኮ ጸጋ ሐዋርያት ያለባት፣ ጸጋ ነቢያት ያለባት፣ ጸጋ ሰማዕታት ያለባት። በቃ የእንጦንስን ጸጋ ማገኘው ቤተክርስቲያን ስዕድ፣ የአቡነ ተክለ ሃይማኖትን ጸጋ ማገኘው ቤተክርስቲያን ስዕድ፣ የነቢያትን ጸጋ ማገኘው ቤተክርስቲያን ስዕድ፣ የሐዋርያትን ጸጋ ማገኘው ቤተክርስቲያን ስዕድ፣ የቅዱስ ሚካኤልን ጸጋ ሳገኘው ቤተክርስቲያን ስዕድ፣ የእመቤታችንን ጸጋ ማገኘው ቤተክርስቲያን ስዕድ፣ የክርስቶስን ቸርነት ማገኘው ቤተክርስቲያን ስዕድ። ቤተክርስቲያን ስትሄዱ ሀብት ሁሉ ወደምታገኙበት ቤት እንደምትሄዱ ነው ማወቅ ያለባቸው። ቤተክርስቲያንን የሰጠን እግዚአብሔር የተመሰገነ ይሁን፣ እግዚአብሔር የተመሰገነ ይሁን። ስለዚህ አሁን አያችሁ፣ አሁን እንዲህ ብሎ መናገር ይገባል። በእውነቱ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እስኪ በሁላችሁ እንሂድ ባሉኝ ጊዜ ምን አለኝ? ደስ አለ በሉ እንጂ። ወዴት እንሂድ ሲሉኝ ድገሙት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ለምን በእግዚአብሔር ቤት ምን አላት? መንፈስ ቅዱስ ራሱ ያለባት፣ ራሱ ያለባት ክርስቶስ ራሱ ስጋው ደሙ በጉን የሚፈተትባት፣ ራሱ ሊቀ ካህናት ሆኖ ኃጢአት ለኃጢአት ስርየት የሚሰጥባት፣ ራሱ ንጉሱ ሆኖ የሚገኝባት የእግዚአብሔር ሀገሩ ቤተክርስቲያን ናት። እና ቤተክርስቲያን ስትገቡ ይህን መዝሙር እንደውም በቃላችሁ አጥኑት። መዝሙር 121ን አጥንታችሁ በቃላችሁ ወደ ቤተክርስቲያን ስትገቡ ወደ እግዚአብሔር አንድ ጊዜ ሁላችሁም እንበለው በጋራ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ይበላችሁ ሁላችሁ ነው። እግዚአብሔር ደስታውን ያድለን ለሁላችሁ። አንዱ ይሄ ነው ከቤተ ክርስቲያን እውነት ይንገራችሁ። አሁን አንዳንድ ጊዜ ሰይጣን ምን ያደርጋችኋል? በፍጹም ሲሆን አትስረቁ፣ እንዲሁ በሞቴ ካልሆነ እንዲሁ ሌብነቱ አለቃችሁም ካለ ቤተክርስቲያን ቤተክርስቲያን ግን እንዳትሰርቁ። ደግሞ ከቤትም አትስረቁ ኖር ነው። ግን ከቤተክርስቲያን ካልመጣችሁ ሌብነቱ ራሱ አይለቃችሁም። ግን ቤተክርስቲያን ደግሞ አትስረቁ፣ የትም አትስረቁ። ዘማዊ ብትሆኑ እንኳን ዝሙቱ አለቃችሁ ግን ቢግሪ ቤተክርስቲያን አትቁ፣ ዝም ብላችሁ ነው። አሁን ሰይጣን ግን ተንኮሉ አሁን እንዲህ ብለህ እንዲሁ ህሊና እያመነዘረ እንዲህ ብለህ እየተመኘ ቤተክርስቲያን ስትሄድ አታፍርም? አዝኖልን ደግሞ እሱ ማለት ሰይጣን እኮ እንደዚህ ነው። እንዲህ አታፍርም አንተ እንደዚያ ስትል ውለህ እንደዚያ ስትል አድረ ልትሄድ ነው ይላል። ወንዝ የሚሄድ ያደፈ ሰው ነው የታጠበ ሰው ነው? ንገሩኝ እንጂ። እና ክርስቶስ የህይወት ውሃ አይደለም? ቤተ ክርስቲያን የምሕረት ባህር አይደለችም? ታዲያ ወደዚያችን ያደፍን ሰዎች መምጣት የለብንም? አለብን። የምንነጻባት ጋር እኔም እኮ የምሄደው ስላደፍኩ ነው ማለት አለባቸው። በሉ ድግ በሉ። ይህንን እኔም የምሄደው ምን ስላልኩ ነው? አንተ ይህን ሁሉ ኃጢአት ተሸክመ፣ አንቺ ይህን ሁሉ ሽሆ ተሸክመሽ። ኦሆ መድኃኒት የሚፈልግ ምን ያለ ነው? የታመመ በል እንጂ የታመመ። ስለታመምኩ ነው የምሄደው። ቤተ ክርስቲያን ቤተ መድኃኒት ናት። ቅዱስ ዮሐንስ አፈወርቅ አለ የሚባለው ቤተ ክርስቲያን መድኃኒት ቤት እንጂ ፍርድ ቤት አይደለችም አይደል የሚለው። ምን አይደለችም ምን ያለ የምን ቤት ናት? መድኃኒት ሰው እንደው ቁስሉ የሚድንበት ሰው እንደው ቁስሉ የሚድንባት የምሕረት ቤት ቤተ ክርስቲያን፣ የክርስቶስ የቸርነቱ ዘይት የሚፈስባት ቤተ ክርስቲያን። ከዚች ቤተ ክርስቲያን አትለዩ። ምንም ሲሆን አትጥፉ። እውነቴንም ነግራችሁ ብትጠፉ ጋር እንኳን ዞራችሁ ነው እናንተ አንድ ስትራመዱ አስር ገስግሶ የሚያቀፍ አባት አለን። እግዚአብሔር የሚፈልገን የልጆቹ መጥፋት የሚገደው አባት፣ አባክነን ስንመጣ አዲስ ልብስ የሚያለብስ አባት፣ ጠፍተን ስንመለስ ፍሪዳ አርዶ የሚቀበል አባት እርሱ ክርስቶስ ነው። ሀብታችን ሁሉ ጨርሰን ከአሳማዎች ጋር ከርመን ስንመጣ ቀለበት ለጣታችን የሚሰጥ አባት እግዚአብሔር ነው። ያም ልጅነት ነው። እሾህ እንዳወቃን ጫማ የሚሰጠን ወንጌል የሚሰጠን እርሱ ክርስቶስ ነው። ራሱን ሰውቶ የራሱን ፍሪዳ የሚያበላ ኢየሱስ ክርስቶስ ነው። ወደ እሱ መቅደስ፣ ወደ ቤተ ክርስቲያን ሁልጊዜ መምጣት አለብን። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን በጣም ደስ በሚል ምክር መክረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንግዲህ የዛሬ ፕሮግራሞቻችን እየጨረስን ነው። ሁላችንም በጉጉት የምንጠብቀው
የጥያቄና መልስ ፕሮግራማችን ነው የቀረን። በዚህ በጥያቄና መልስ ፕሮግራማችን እያንዳንዳችን የመጽሐፍ ቅዱስ እውቀታችን ምን ያክል ነው ብለን እውቀታችን የምንፈትሽበት ፕሮግራም ነው ማለት ነው። እስኪ ጥያቄውን እንይ፣ እናንተም የመለሳችሁትን ኮሜንት ላይ ጻፉልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከነዚህ ከአራት መንፈሳዊ ጥያቄዎች ስንት እንደምትመልሱ እስቲ ራሳችሁን ፈትሹ። ጥያቄ ቁጥር 1 የእመቤታችን በዓለ ጽንሰት መቼ ነው? ሀ ነሐሴ 16 ለ ግንቦት 21 አመሮሃ ሐምሌ 7 መ ነሐሴ 7 መ ነሐሴ 7 እመቤታችንን በቤተ መቅደስ ይመግባት የነበረው መልአክ ማን ነው? ሀ መልአኩ ፋኑኤል ለ መልአኩ ሩፋኤል አመሮሃ መልአኩ ኡራኤል መ መልአኩ ራጉኤል ሀ መልአኩ ፋኑኤል። ሶስተኛ እመቤታችን ቅድስት ድንግል ማርያም በስንት ዓመቱ አረፈች? ሀ በ54 ለ በ34 አምሮሃ 44 መ በ64 መ በ64 አራተኛ የእመቤታችን እርገት ያየው ሐዋርያ ማን ነው? ሀ ኤልያስ ለ ዮሐንስ አምሮሃ ቶማስ መ ሁሉም ሐዋርያት አይተዋል አምሮሃ ቶማስ። ከአራቱ ስንት እንዳገኛችሁ ኮሜንት ላይ ጻፉልኝ። ወስዋል እግዚአብሔር። በዚህ ጥያቄ ላይ ስንት መለሳችሁ? እስኪ ኮሜንት አድርጉን። የጥያቄና መልስ ፕሮግራሙን በጣም በጉጉት ሲጠብቁት እናያለን። በጣም ብዙ ሰዎች ኮሜንት ላይ ሲሳተፉ ያየናቸው ነውና ስንት መለሳችሁ ኮሜንት አድርጉን። ውድ የነሴቦ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ይህንን ቪዲዮ ላይክ ያላደረጋችሁ ላይክ አድርጉ። ላይክ ማድረግ ከከንድም አይፈጅም፣ የሚያስከፍለውም ነገር የለም። ለዚህ ቻናልም አዲስ የሆናችሁ ሰዎች ካላችሁ ይህ ቻናል ነሴቦ ነው፣ እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ ሁሌ የምናጋራቸው ትምህርታዊና ወቅታዊ ፕሮግራሞችን መከታተል ትችላላችሁ። እናንተም ቢቀርቡ የምትሏቸውን ቪዲዮዎች ከታች በምትመለከቱት የቴሌግራም ሊንክ ላኩልን፣ አይተን እናቀርባችኋለን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋትሽ አይበቅልም በደጄ፣ በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገ